የሀገር ኩራት ለሆነ ለጀግናው የመከላከያ ሰራዊታችን ዘላለማዊ ክብርና ሞገስ ይገባል ሲል በኩራት ነው። ክቡር ጠቅላይ ሚኒስትር ሀገራችን ከባንዳው የህዋት ጁንታ ቡድን የጥቃት የሽብር ጥቃት ለመከላከልና ለመደምሰስ ብለውም የብልጽግና ጉዟችን በህገወጦች እንዳይደናቀፍ ለማድረግ የተወሰደውና እየተወሰደ ያለው ህግን የማስከበር እርምጃ እንደተጠበቀ ሆኖ የሚከተሉትን ጥያቄዎች ማንሳት ይፈልጋለሁ። አንደኛ ህገ መንግስቱና ህገ መንግስታዊ ስርዓቱን ለማፍረስ የጦር መሳሪያ ይዞ በማመስ በአገሪቱ የፖለቲካና የግዛት አንድነት ላይ ወንጀል በመፈጸም በመከላከያ ኃይል ላይ ጥቃት በመሰንዘር እንዲሁም በአገሪቱ በተለያዩ አካባቢዎች በንጹሃን ዜጎቻችን ላይ ኢሰብአዊ ጥቃት ያደረሰውና የሀገር ክህደት ወንጀል የፈጸመው የህዋት ዘራፊው ቡድን እንደ ራቁ ISIS እንደ ናይጄሪያው ቦኮራም እነ ሶማሊያው አልሸባብ ለምንድን ነው በአሸባሪነት ያልተፈረጀው? ሁለት በሰሜን እዝ የሀገር መከላከያ ሰራዊታችን ላይ አቅደውና አሲረው ጥቃት እንዲፈጸም ያደረጉና የፈጸሙ ከፍተኛ የጦር መኮንኖች ለፈጸሙት ከባድ የሀገር ክህደት ወንጀል ጉዳያቸው በሀገር መከላከያ ጦር ፍርድ ቤት መታየት ያለበት ሆኖ ሳለ በፌደራል ከፍተኛ ፍርድ ቤት እንዲታይ የተደረገበት ምክንያት ምንድነው? 3 ካለፉት 2 አመታት ጀምሮ መከላከያ ሰራዊታችን ከፖለቲካ ጣልቃ ገብነት ነጻ ሆኖ ህገ መንግስታችንና ህገ መንግስታዊ ስርዓቱ መጠበቅ እንዲችል ለማድረግ ዘርፈ ብዙ የሪፎርም ስራዎች መሰራታቸው ይታወቃል። ይሁንና አሁን በሰራዊቱ ላይ ጥቃት ለማድረስ ከዋናው መስሪያ ቤት እስከ ሰሜን እዝ ድረስ ከተሸረበው ሴራና ከደረሰው ጥቃት አንጻር ሲታይ በመከላከያ ሰራዊት ውስጥ የተሰራው የሪፎርም ስራ ውጤታማነቱ እንዴት መንግስት ይገመግመዋል? 4 ካዲዮና ባንዳው የህዋት ቡድን ካለፈው 2 አመታት ጀምሮ በተደጋጋሚ የህግ ጥሰት እየፈጸመ የቆየ ቢሆንም መንግስት ለሰላም ቅድሚያ በመስጠቱ እርምጃ ከመውሰድ ታቅቦ በትግስት ጉዳዩን ሲከታተል መቆየቱ ይታወቃል። ይሁንና የመንግስት ትግስት አሁን የወንበዴው ቡድን ካደረሰበት ጥቃት አንጻር ሲታይ የመንግስትን ትግስት በመጠቀም ግዜ ገዝቶ ለኩ ተግባሩ ለመዘጋጀት ምቹ ሁኔታ አልፈጠረም ይላሉ? ማብራሪያ በሰጠበት አመሰግናለሁ። አመሰግናለሁ። በመቀጠል የተከበሩ ወይዘሮ መሰረት ጌታቸው። አመሰግናለሁ የተከበሩ አፈ ጉባኤ። እንዲሁም ክቡር ጠቅላይ ሚኒስትራችንም ለምናነሳቸው ጥያቄዎች ምላሽ ለመስጠት በመገኘቴ አመሰግናለሁ። ክቡር ጠቅላይ ሚኒስትር በቅርሚያ ህግ ለማስከበር በአጭር ጊዜ የተሰራው እልህ አስጨራሽ ተግባር በመንግስቶና በመላው ኢትዮጵያ ሲጠበቅ የነበረው ድል በመሳካቱ እንኳን ደስ አለዎት። በመቀጠል የአማራ ክልል ሚሊሻ ልዩ ኃይል መከላከያ ሰራዊታችን ባስመዘገበው ድል ኮርተናል። ጥያቄ እንደሚከተለው አቀርባለሁ። አንደኛ በአሁኑ ሰዓት በሀገራችን በእናጡት ነካሾች እየተፈጠረ ያለው ክህደትና ትንኮሳ በህዝባችን ላይ ከፈጠረው የስነ ልቦና ጫና ባለፈ በበርካታ የንጹሃን ዜጎች ላይ የህይወት መስዋዕትነት ተፈጽሟል። በመሆኑም ከህዋት ተፈልፍሎ የወጣው የጁንታ ቡድን ተልእኮ የወሰዱት ከሃዲ የትግራይ ተወላጅ የመከላከያ ሰራዊት አባላት ተልእኮውን በተሟላ የህዝብ ወገንተኝነት በመወጣት ላይ የነበረው ጀግናው የመከላከያ ሰራዊታችን ህዝቡ ህዝቤ ነው ብለው እምነት ሰጥተው ተረጋግተው ባሉበት ሁኔታ ባላሰቡት መንገድ በጥይት ህይወታቸው እንዲያጡ ተደርጓል። ስለዚህ ይህን ከሃዲ ቡድን በጦር ፍርድ ቤት ለመጠየቅ በመንግስት ምን ታስቧል? 2 የሀገሪቱ ሰላምና ለመረጋጋት በመፍጠር ሀገር እንዲፈርስ ሌት ተቀን እየሰሩ ያሉ አጥፊ ቡድኖች ብሔር ተኮር የዘር ማጥፋት ጭፍጨፋ ላይ ተሰማርተው ያሉ ህዋትና ኦነግ ሸኔ መሆናቸው በተደጋጋሚ የተፈጠረው የጥፋት ድርጊት ለሁሉም አካላት ግልጽ በመሆኑ ምስክርነት አያሻውም። ከዚህ አኳያ እነዚህን የጥፋት ኃይሎች በአሸባሪነት ወንጀል እንዲፈረጁ ለምን አልተደረገም?
ከዚህ ጋር በተያያዘ የዘር ማጥፋት ድርጅታቸውስ በምን የህግ አግባብ ተጠያቂ ለማድረግ ታስቧል? 3 ጽንፈኛው የህዋት ቡድን ላይ የህግ የበላይነት ለማስከበር የተደረገው እንቅስቃሴ በአጭር ጊዜ ቢጠናቀቅም ቀደም ብሎ በባህር ዳር፣ በጎንደር እና ኤርትራ ሮኬት በማስወንጨፍ ጉዳት ለማድረስ የሞከረና አሁንም መቀሌ ከተያዘሽ በኋላ ወደ ኤርትራ ያስፈነጨፈ በመሆኑ ይህን ድርጊት ለማስቆም የሚደረገው ጥረት ማብራሪያ ቢሰጥበት አመሰግናለሁ። አመሰግናለሁ። በመቀጠል የተከበረው አቶ መስፍን መሸሻ። አመሰግናለሁ የተከበረው አፈ ጉባኤ። እንደውም ክቡር ጠቅላይ ሚኒስትራችንም ለምናነሳቸው ጥያቄዎች ምላሽ ለመስጠት በመካከላችን በመገኘቱ አመሰግናለሁ። ጥያቄን እንደሚከተለው አቀርባለሁ። ሀገራችን በለውጥ ውስጥ ያለች በመሆኗ መንግስት ከሀገር ግንባታ ስራ ተነጥሎ በጸጥታ ስራ እንዲጠመድና በዚህም የሀገር እድገት እንዲስተጓጎል ለት ተቀን የሚማስኑ የጸረ ለውጥ ኃይሎች በሸረቡት ስራ መንግስት ተገዶ ወደ ህግ የማስከበር ተግባር መግባቱ ግልጽ ነው። ይሁንና ውሻ በቀደደው ጅብ ይገባል እንዳይሆን ነገሩ መንግስት እነዚህ ነውጠኛ ኃይሎች በተነኮሱት ግጭት ትኩረቱ ተወስዶ የኢትዮጵያን እድገት ከማይፈልጉ ከውስጥም ሆነ ከውጭ ኃይሎች በትላልቅ አገራዊ የልማት ፕሮጀክቶቻችን ላይ ጥቃት እንዳይደርስ ያለውን ዝግጁነት ምን ይመስላል? አመሰግናለሁ። አመሰግናለሁ። በመቀጠል የተከበረው ተዘውዱ ከበደ። አመሰግናለሁ የተከበሩ አፈ ጉባኤ። በቅድሚያ ክቡር ጠቅላይ ሚኒስትር ለሰሜኑ የሀገራችን ክፍል ደጀን በሆነው የመከላከያ ሥራውታችን ላይ በውስጥ ካጂ ጠላት የተሰነዘረውን ጥቃት በመቀልበስ የህግ በላይነትን ለማረጋገጥ ለሰጡት ቁርጥ አመራርና በመከላከያ ኃይላችን ለተገኘው አንጸባራቂ ድል ያለኝን አክብሮትና ምስጋና እገልጻለሁ። ጥያቄን እንደመከተለው አቀርባለሁ። አንድ በሀገራችን የተጀመረውን ለውጥ ለመቀልበስና ከተሳካላቸውም ኢትዮጵያን ለማፍረስ በህዋትና በተላላኪዎቹ በተደጋጋሚ የተቃጡ የጥፋት ሙከራዎች እንዳሰቡትም ሳይሳኩላቸው የከሸፉ መሆናቸው የሚታወቅ ቢሆንም ከቅርብ ጊዜ ወዲህ በተለያዩ የሀገራችን አካባቢዎች በሰላማዊ ንጹሐን ዜጎቻችን ላይ ጭፍጨፋና ግድያ ሲፈጽሙ ቆይተዋል። ክቡር ጠቅላይ ሚኒስትር፣ በህዋት ስም የሚንቀሳቀሱ የጥፋት ኃይሎች ከህገ መንግስታዊ ስርዓት በተጻረረ መልኩና ህጋዊ ስርዓትን በመጣስ በትግራይ ክልል ከመሸጉ በኋላ የሀገሪቷና የህዝባችንን አንድነት የሚፈታተኑ ሙከራዎችን እያደረጉ መሆናቸው እየታወቀ ከዚህም አልፎ ለጦርነት ጭምር ራሳቸውን እንዲያዘጋጁ በቂ ጊዜ እንዲያገኙ ማድረጋችን ተገቢ ነበር ወይ? ሁለተኛ፣ በጽንፈኛውና በስግብግቡ ጁንታ የሀገራችንን ሰላም በማወክ ዳግም የስልጣን ፍላጎትን አሳካሉ በሚል ቅዠት በሀገራችን ላይ የከፈተው ጦርነት የሀገራችንን ህዝቦች ክፉኛ ያስቆጣ ቢሆንም የህዝቦችን የአብሮነትና የአንድነት እሴቶች ከውስጥም ከውጭም እንዳይሸረሸሩና ከአጃቢ ቡድንና አጃቢዎቹ በሚነዙት የተዛቡ ወሬዎች ከወዳጅ ሀገሮች ጋር ያለንን የቆየ የዲፕሎማሲ ግንኙነት እንዳይሻክር በመንግስት በኩል ምን ያህል ትኩረት ተሰጥቶ እየተሰራ ነው? ማብራሪያ ቢሰጥ። ሶስተኛ፣ ህዋት የአሸባሪነት ሴራና ተግባሩ እንዳይታወቅበት በዲሞክራሲና ህብረ ብሔራዊ አንድነት ስም በተለያዩ ዘዴዎች ራሱን ደብቆ ለኢትዮጵያ አንድነትና እድገት ተቆርቋሪ በመምሰል ህዝብን ሲያደናግር ከመቆየቱም በላይ በብሔር ስም ተደራጅቶ በሚንቀሳቀሱ ወይም በሚታገሉ የፖለቲካ ድርጅቶች ውስጥ ጭምብል ለብሶ ለበርካታ ዓመታት በተለያዩ የሀገራችን አካባቢዎች ላይ እርምጃ ሲወስድና ሲያስወስድ መቆየቱን ለማንም ግልጽ እየሆነ መጥቷል። ስለዚህ መንግስት ይህንን ድርጅት በአሸባሪነት ፈርጆ
ተገቢውን እርምጃ ለምን አይወስድም? አመሰግናለሁ። እሺ አመሰግናለሁ።